ከፈታደሌ ሰዓቱ መረጃ ላይ እንገኛለን። ማክሰኞ ከረፋዶ የተሰሙ መረጃዎች መራርጠን ይዘናል። በአማራ ክልል የባለስልጣናት ጥቃቶች እየተበራከቱ መጥተዋል። የወረዳ ፖሊስ አዛዥና ምክትላቸው መንገድ ላይ በተደረገ ደፈጣ መገደላቸው ተሰምቷል። ግድያው ምስራቅ ጎጃም ዞን የምትገኘው ደጀል ላይ እየተፈጸመ ነው። ዝርዝር መረጃውን ይዘናል። ከሰሞኑ ኢትዮጵያና ኤርትራ ወደ ጦርነት ሊያመሩ ነው እየተባለ ስለሚሰራጨው መረጃ መንግስት ምላሽ ሰጥቷል። እኛም መረጃውን ይዘነዋል። ሱዳን የኢትዮጵያን ጥቅም የሚጻረር ውሳኔ ያሳለፈች መሆኑን የሚመለከት መረጃም ይዘናል። በሐዋሳ የተመሳሳይ ጾታ ጋብቻና ጥንት ማቋረጥን የሚያወግዝ ሰልፍ ተካሂዷል። የሃይማኖት ተቋማት ያስተባበሩት ይህ ሰልፍ ለምን ተካሄደ? ምንስ አነሳሳቸው? ስለ ሰልፉ ምን ተባለ? መረጃ አሰባስበናል። የጎጃም አዲስ አበባ መስመር የአሽከርካሪዎች እገታ በታጋቾቹና ቤተሰቦቻቸው በኩል ጥያቄ አስነስቷል። በታገቱበት ቅርብ ርቀት ሁለት የመከላከያ ሰራዊት ካምፖች ነበሩ። በከፍተኛ የኦነግ ሸኔ ሰራዊት በከበባ ታግተን ስንወሰድ እንዴት ሊታደገን አልቻለም ሲሉ ጠይቀዋል። መንግስትስ ምንም አይነት ነገር ትንፍሽ ያላለው ለምንድን ነው የሚለውም ጉዳይ እየተነሳ ሲሆን፣ ከዚሁ ጋር በተያያዘ የምናደርሳችሁ መረጃ አለ። የግል ከፍተኛ ትምህርት ተቋማት የዩኒቨርሲቲ የመውጫ ፈተናን እየሸሹ መሆኑ ተነገረ። ከሰሞኑ መሰጠት በጀመረው ሞዴል ፈተናው ላይ ተማሪዎቻቸው አለመገኘታቸው ታውቋል። ትምህርት ሚኒስቴር ጠበቅ ያለ ማስጠንቀቂያም ሰጥቷል። እንዲፈርስ ተወስኖበት የነበረው ፈንድቃ የመዝናኛ ማዕከል በመጨረሻም መፍረስ የለበትም ተብሏል። ከንቲባ አዳነች ማዕከሉ ፈርሶ ሕንፃ ይሰራበት የሚለውን ውሳኔ ማጠፋቸው ተነግሯል። መስራቹ አቶ መላኩ እንኳን ደስ ያላችሁ ሲል ያስተላለፈውን መልእክት እናሰማለን። መረጃዎቻችን በየዕለቱ ወደ እርስዎ እንዲደርሱ ቻናላችንን ላይክ፣ ሼር እና ሰብስክራይብ ያድርጉ እያለን አሁን ወደ ዝርዝር መረጃዎቹ እንውሰዳለን። በአማራ ክልል የወረዳ ፖሊስ አዛዥና ምክትላቸው ተገደሉ። በአማራ ክልል ምስራቅ ጎጃም ዞን የምትገኘው የደጀን ወረዳ ፖሊስ አዛዥና ምክትላቸው በተከፈተባቸው ተኩስ ሲገደሉ፣ ሁለት ሰዎች ደግሞ መቁሰላቸውን የወረዳው የመንግስት ኮሚኒኬሽን ጽህፈት ቤት ለዜና ምንጮች አስታወቀ። ለወረዳዋ ፖሊስ አዛዦች ሕልፈት ምክንያት የሆነውን ተኩስ ከፍቷል የተባለ ተጠርጣሪ ለመያዝ ፍለጋ እየተከናወነ መሆኑንም ጽህፈት ቤቱ ገልጿል። የደጀን ወረዳ ፖሊስ አዛዥ ኢንስፔክተር ዘውዱ ታደለና ምክትላቸው ኢንስፔክተር ወርቁ ሽመልስ ጥቃት የተፈጸመባቸው ሰኞ ሰኔ 26 2015 ከቀኑ 8 ሰዓት ገደማ እንደሆነ የወረዳው የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ጌታሁን ጋሻይ ለኢትዮጵያ ኢንሳይደር ተናግረዋል። የፖሊስ አዛዦቹ ላይ ተኩስ የተከፈተባቸው በዛሬው ዕለት በተለያዩ አካባቢዎች እየተሰጠ ያለውን የስምንተኛ ክፍል ፈተና ደህንነት ለመከታተል ወደ አባይ ሸለቆ ትምህርት ቤት በመኪና እየተጓዙ በነበረበት ወቅት መሆኑን የኮሚኒኬሽን ጽህፈት ቤት ኃላፊው አስረድተዋል። ሁለቱ የፖሊስ አዛዦች ግልገል የተባለች ቀበሌ ላይ ሲደርሱ መንገድ ላይ ሲጠብቃቸው ነበር በተባለ ግለሰብ ተኩስ እንደተከፈተባቸው አቶ ጌታሁን ተናግረዋል። በዚህ ጥቃት በጥይት የተመቱት የፖሊስ አዛዡ ኢንስፔክተር ዘውዱና ምክትላቸው ኢንስፔክተር ወርቁ ወዲያው ህይወታቸው ሲያልፍ፣ ሹፌራቸው እግሩ ላይ ተመቶ ጉዳት እንደደረሰበት ኃላፊው አክለዋል። ጥቃቱን የፈጸመው ግለሰብ ከአዲስ አበባ በመነሳት ወደ ደጀን ከተማ ሲጓዝ የነበረን ገልባጭ መኪና በማስቆም ከአካባቢው ማምለጡን አቶ ጌታሁን ገልጸዋል። ከፍ ብሎ ኪዳነ ምህረት የሚባል አካባቢ አለ፣ እዛ ሲደርስ ወርዶ የገልባጩን ሹፌር ደግሞ መታው ሲሉም፣ ጥቃት ፈጻሚው ግለሰብ ሁለተኛ ሰው እግሩ ላይ በጥይት መቶ ማቁሰሉን አብራርተዋል። የጸጥታ ኃይሎች ጥቃት ያደረሰውን ግለሰብ ለመያዝ መሰማራታቸውን ጠቁመዋል። በትላንቱ ጥቃት ጉዳት የደረሰባቸው ሁለቱ ሹፌሮች ወደ ደጀን የመጀመሪያ ደረጃ ሆስፒታል ተወስደው በሕክምና ላይ እንደሚገኙ የገለጹት አቶ ጌታሁን ሕይወታቸው ያለፈው የፖሊስ አዛዦች አስክሬን ደግሞ ምርመራ ተደርጎ ወደ የቤተሰቦቻቸው መሸኘቱን አመልክተዋል። አንድ የደጀን ከተማ ነዋሪ የሁለቱ የፖሊስ አዛዦች አስክሬን ከጤና ጣቢያ ሲወጣ እንደተመለከቱ ለዜና ምንጩ የአይን እማኝነታቸውን ሰጥተዋል። ጥቃቱን በተመለከተ ጥያቄ የቀረበላቸው የደጀን ወረዳ ሚሊሻ ጽህፈት ቤት ኃላፊ አቶ ካሳው አስፋው ይሄ ግለሰብ ጉዳይ ነው በሚል ዝርዝር መረጃ ከመስጠት ተቆጥበዋል። ወደ ሁለተኛ መረጃችን አለፍን። ስለ ኤርትራና ኢትዮጵያ የሰሞኑ የጦርነት መረጃዎች መንግስት ምላሽ ሰጠ። የኢትዮጵያና የኤርትራ ግንኙነት መልካም የሚባል ደረጃ ላይ እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያና በኤርትራ መካከል ለበርካታ ዓመታት ተቋርጦ የነበረው ግንኙነት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ እንደገና መጀመሩ ይታወሳል። ይሁን እንጂ የሰሜን ኢትዮጵያ ጦርነት ሲቀሰቀስ የኤርትራ ወታደሮች በጦርነቱ የመሳተፋቸው መረጃ ከወጣና የፕሪቶሪያ የሰላም ስምምነት ከተፈረመ ወዲህ በሁለቱ አገሮች መካከል ያለው ግንኙነት ግልጽነት የጎደለው መሆኑ ይነገራል። ከአንድ ሳምንት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኤርትራውያን ከኢትዮጵያ ተገደው ወደ ኤርትራ እየተላኩ መሆናቸውን በማህበራዊ ድረገጹ ይፋ ያደረገውን መረጃ አስመልክቶ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ መለስ ዓለም ለጋዜጠኞች አጠር ያለ መልስ ሰጥተዋል። ቃል አቀባዩ ከጋዜጠኞች ጋር በነበራቸው ሳምንታዊ መግለጫቸው የኤርትራ ስደተኞችን በተመለከተ ሲያብራሩ
የኢትዮጵያ መንግስት እንደማንኛውም ሉዓላዊ ሀገር ኢትዮጵያ ውስጥ የሚኖሩ ስደተኞችን በተመለከተ የሚከተለው አሰራር እንጂ በተለዩ አካላት ላይ ያነጣጠረ ተደርጎ መወሰድ የለበትም ብለዋል። ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ህጻናትን ጨምሮ 200 ኤርትራውያን በግዳጅ ወደ ኤርትራ እንዲመለሱ መደረጋቸውን አስታውቆ ነበር። ጉዳዩ እንዳሳሰበው የገለጸው ኮሚሽኑ የተፈጸመው ድርጊት በዓለም አቀፍ የሰብአዊ መብቶች ድንጋጌዎች መሰረት ማንም ሰው የሰብአዊ መብቶች ጥሰት ሊያጋጥመው ወደሚችልበት አገር መመለስ የለበትም ብሏል። ዋና ኮሚሽነር ዳንኤል በቀለ በበኩላቸው በዓለም አቀፍ ህጎች መሰረት ስደተኞችንና ጥገኝነት ጠያቂዎችን አደጋ ውስጥ ሊጥሉ የሚችሉ የመብት ጥሰቶችን በቀጣይ ክትትል እናደርጋለን ብለው ነበር። የስደተኞችና ተመላሾች አገልግሎት ኮሚሽኑ በኋላ ባወጣው መግለጫ ወደ ኤርትራ ተመለሱ ተብሎ በኮሚሽኑ የተጠቀሱት ኤርትራውያን ስደተኞችና ጥገኝነት ጠያቂዎች አለመሆናቸውን አስታውቋል። ይሁን እንጂ ወደ ኤርትራ እንዲመለሱ ከተደረጉት መካከል አራቱ ስደተኞችና ጥገኝነት ጠያቂዎች እንደሆኑ ከተረጋገጠ በኋላ እንዲመለሱ ተደርጓል ብሏል። በመሆኑም እንዲህ አይነት ያልተገባ ድርጊት ተፈጽሞ ሲገኝ አፋጣኝ እርምጃ እንደሚወሰድ አስታውቋል። በተመሳሳይ ዜና የውጭ ጉዳይ ሚኒስትር ቃል አቀባይ የኢትዮጵያ መንግስት የዓለም ምግብ ፕሮግራም፣ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በኢትዮጵያ በጊዜያዊነት ያቋረጡትን የሰብአዊ እርዳታ በተመለከተ ተከሰተ የተባለውን ዝርፊያ የሚያጣራ ብሔራዊ ግብረ ኃይል መቋቋሙን ገልጸዋል። ባለፉት ጥቂት ቀናት የተካሄደው ውይይት እርዳታው በቅርብ ቀናት ተመልሶ እንዲጀመር አዎንታ የሆነ ምላሽ የታየበት ነው ብለዋል። ስለ ሰብአዊ እርዳታው መጀመር አስፈላጊነት ላይ ስምምነት መደረሱን ጠቅሰው ይህም መልካም የሚባል እርምጃ በቅርቡ መሬት ላይ ይተገበራል ብለን እናስባለን ሲሉ አክለዋል። ወደ ቀጣይ መረጃችን ተሻገር። በሐዋሳ የተመሳሳይ ጾታ ጋብቻና ጽንስ ማቋረጥን የሚያወግዝ ሰልፍ ተካሄደ። በሐዋሳ ከተማ በሺዎች የሚቆጠሩ ነዋሪዎች አደባባይ በመውጣት የተመሳሳይ ጾታ ግንኙነትንና የውርጃ ድርጊቶችን በሰላማዊ ሰልፍ አወገዙ። በከተማው ጎዳናዎች በመዘዋወር የተቃውሞ ሰልፍ ያካሄዱት ነዋሪዎች ቁጥራቸው በብዙ ሺህ ይገመታል። ሰልፈኞቹ በተመሳሳይ ጾታዊ ግንኙነትና በውርጃ ላይ ያላቸውን ተቃውሞ ያሰሙት የጽሑፍ መልእክቶችን በማንገብና መፈክሮችን በማሰማት ነው። ሰልፈኞቹ ካሰሟቸው መፈክሮች መካከል ግብረ ሶዶማዊነት እንቃወማለን፣ ጽንስ ሕይወት አለው፣ ሕይወትን መግደል ኃጢአት ነው የሚሉ ይገኙባቸዋል። የተመሳሳይ ጋብቻንና ውርጃን ለመቃወም እንደወጣ ለዶቼቬሌ አስተያየቱን የሰጠው አማኑኤል መሐሪ ድርጊቱ ቀደም ሲል ያልተለመደ ቢሆንም አሁን ግን እየተስፋፋ ይገኛል። ይህም በሥነ ምግባር የታነጸና ግብረ ገብነት ያለው ትውልድ እንዳይኖር እያደረገ ነው። ትውልዱን ከዚህ አደጋ ለመታደግና ድምፃችንን ለማሰማት ነው የወጣ ነው ብለዋል። የተቃውሞ ሰልፉን ያካሄዱት በሐዋሳ ከተማ ከ22 የቃለ ሕይወት አጥቢያ ቤተ ክርስቲያናት የተሰባሰቡ ምዕመናን መሆናቸውን ከሰልፉ አስተባባሪዎች አንዱ መጋቢ ፍጹም ዘለቀ ይናገራሉ። ሰልፉ ያስፈለገበት ምክንያትም ሀገር፣ ከተማ፣ ሕዝብ እንዲነቃ ለማድረግ መሆኑን የገለጹት መጋቢ ፍጹም ሕዝቡ ጉዳዩን እንደ ተራ ነገር ሊያዩ አይገባም፣ አስከፊነቱን ሊረዳ ይገባል። አዲስ ነገር አይደለም እየተባለ በማህበረሰቡ ውስጥ ስፍራ እያገኘ ወጣቶችንም ከመንገድ እያስቀረ ይገኛል። ሰልፉ ህብረተሰቡ ይህን እንዲያውቅ ለማድረግ የታሰበ ነው ብለዋል። የተመሳሳይ ጾታ ግንኙነትና የውርጃ ጉዳዮች ከህግና ከሰብአዊ መብት አንጻር እንዴት ይታያሉ ሲል ዶቼ ቬሌ ዲደብሊው ያነጋገራቸው የአርባ ምንጭ ዩኒቨርሲቲ የህግ መምህርና ተመራማሪ ብርሃኑ ጋኔቦ የተመሳሳይ ጾታ ግንኙነት በኢትዮጵያ ወንጀለኛ መቅጫ ህግ የተከለከለ መሆኑን ይናገራሉ። ውርጃን መፈጸምም ቢሆን ተመሳሳይ የህግ ክልከላ መኖሩን የጠቀሱት የህግ መምህርና ተመራማሪ፣ ይሁን እንጂ ሴቲቱ በአስገድዶ መድፈር ካረገዘች፣ ጽንሱ ለህይወቱ አስጊ ከሆነና በሌሎችም ምክንያቶች ውርጃ ሊፈቀድ የሚችልባቸው ሁኔታዎች በህጉ መዘርዘሩን አስረድተዋል። የሰልፉን መረጃ የተመለከቱ በተለይ በማህበራዊ ሚዲያ አስተያየት ሰጪዎች ጉዳዩ አሳሳቢ ቢሆንም በሀገሪቷ ካሉት እጅግ ብዙና አጣዳፊ ችግሮች አንጻር ብዙ ተቃውሞ ሊደረግባቸው የሚችሉ የሉም ወይ ሲሉ ጥያቄ አንስተዋል። ሰላም ማጣት፣ ህይወት ማጣት፣ እገታ፣ የንብረት ውድመት፣ አፈና፣ ሌሎች በርካቶች ሊነሱ ይገባል ሲሉም ተሰምተዋል። በቀጣይ መረጃ የኦነግ ሸኔ ታጋቾች ምሬት፣ መከላከያ ከእገታ ሊታደገን አልቻለም፣ መንግስት ስለ እገታው ለምን ዝም አለ? ከሰሞኑ ከአዲስ አበባ ወደ አማራ ክልል በመጓዝ ላይ የነበሩ በርካታ አሽከርካሪዎች አፈና ከደረሰባቸው በኋላ ከግማሽ ሚሊዮን እስከ 1 ሚሊዮን ብር ከፍለው እየተለቀቁ ነው። የተለቀቁት አሽከርካሪዎችና ቤተሰቦቻቸው በአሁኑ ሰዓት እዳ ውስጥ ገብተው ቤት ንብረቶቻቸውን የመሸጥ ፈተና ውስጥ ገብተዋል። እኛ በታገትንበት ቅርብ ርቀት ላይ ከአንድም ሁለት የመከላከያ ሰራዊት ካምፖች ነበሩ። እንዴት ከእገታው ሊታደጉን አልቻሉም ሲሉም ታጋቾቹ ጠይቀዋል። ከዚህም በተጨማሪ መንግስት ይህ ሁሉ እገታ ተፈጽሞ ሳለ ለምን ድምፁን አጠፋ? እንዴት አንዲት ቃል እንኳ ትንፍሽ አላለም? የሚል ጥያቄም የተነሳ መሆኑን የአሜሪካ ድምፅ ሬዲዮ ባሰራጨው ዘገባ አመልክቷል። ስሜ አይጠቀስ ብሎ ለአሜሪካ ድምፅ ሬዲዮ አስተያየቱን የሰጠው ታግቶ በማስለቀቂያ ክፍያ የተለቀቀው አንድ አሽከርካሪ እገታው በተፈጸመበት አሊ ዶሮ በተባለች አነስተኛ የገጠር ከተማና ከአሊ ዶሮ ቅርብ ርቀት ላይ በምትገኘው የገብረ ጉራቻ ከተማ ላይም ሁለት የመከላከያ ካምፖች ያሉ መሆኑን አመልክቷል። ምክክር አምባው የተባሉና የአሁኑ እገታ ከመፈጸሙ በፊት ቀደም ብለው በዚያው አሊ ዶሮ በተባለው ቦታ ታግተው 1 ሚሊዮን ብር በመክፈል የተለቀቁ መሆኑን በመግለጽም
በጊዜው ገታ ሲደርስባቸው የመከላከያ ካምፕ በቅርብ ርቀት ሆኖ እንዴት ሊደርስላቸው እንዳልቻለ ግራ ያጋባቸው መሆኑን ነው በዚሁ ለአሜሪካ ድምፅ ሬዲዮ አማርኛው ክፍል በስልክ በሰጡት ማብራሪያ ያስታወቁት። በኦሮሚያ ክልል ሰሜን ምዕራብ ሸዋ ዞን አሊዶሮ በተባለ ቦታ ሰኔ 10 ቀን 2015 ዓ.ም እርሱን ጨምሮ 79 የሚሆኑ አሽከርካሪዎችና ረዳቶች ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ኦነግ ሸኔ ታጣቂ ታግተው እንደነበርና ከእገታው 500 ሺህ ብር ከፍሎ የተለቀቀ አንድ ታጋች ተናግሯል። የብዙዎቹ ታጋች ቤተሰቦች ቤታቸውን በማስያዝ 1 ሚሊዮን ብር እየተበደሩ ከፍለው ልጆቻቸውን ወይም የቤተሰብ አባሎቻቸውን ከእገታው ነጻ ያደረጉ ሲሆን፣ ይሁንና ከዕዳው ከፍተኛነት ጋር በተያያዘ መኖሪያቸውን በብድር ዕዳ ሊያጡ ይችላሉ በሚል ስጋትና ጭንቅ ውስጥ መሆናቸውን በዚሁ ማብራሪያቸው አስታውቀዋል። በምስራቅ ጎጃም ዞን ማቻከል ወረዳ አማኑኤል ከተማ አባቱ በጉሊት ስራ እንደሚተዳደሩ የገለጸው አንድ ታጋች አባቱ ቤታቸውን ለግለሰብ አስይዘው ተበድረው እንዳስለቀቁት ይናገራል። ገንዘቡን መመለስ ካልቻሉም ቤታቸውን እንደሚያጡ ስጋታቸውን ገልጸዋል። በዚሁ ከተማ ጡረተኛ መምህር እንደሆኑ ለሚዲያው የገለጹ የአንድ ታጋች አባት 900 ሺህ ብር ከግለሰብ ተበድረው ቀሪውን ከወዳጅና ዘመድ ሰብስበው 1 ሚሊዮን ብር ከፍለው ልጃቸውን ማስለቀቃቸውን ገልጸዋል። ብድሩን በወቅቱ ካልከፈሉ ቤታቸውን ሸጠው ለመክፈል እንደሚገደዱም በዚሁ ማብራሪያቸው ለአሜሪካ ድምፅ ተናግረዋል። አሽከርካሪ ልጃቸውን 1 ሚሊዮን ብር ከፍለው ያስለቀቁት አንድ አባት ለቢቢሲ አማርኛው ድረገጽ ስለ ሁኔታው ማብራሪያ ሰጥተዋል። መምህራንን ላይ መኩሪያ ለ40 ዓመታት በመምህርነት ሲያገለግሉ በሕይወት ዘመናቸው 1 ሚሊዮን ብር የሚጠይቅ ፈተና ገጥሟቸው አያውቅም ያለው ቢቢሲ በመቶዎች ብር ክፍያ ከጀመሩት የመምህርነት ሙያቸው በአራት አስርት ዓመታት አገልግሎታቸው ውስጥ በደሞዝ በቀጥታ እጃቸው የገባው ገንዘብ ቢታሰብ 1 ሚሊዮን ሊደርስ ስለመቻሉም እርግጠኛ አይደሉም። በዚህ ዓመት ሰኔ ወር መጀመሪያ ላይ ግን ባላሰቡትና ባልጠበቁት ሁኔታ የበኩር ልጃቸውን ሕይወት ለመታደግ 1 ሚሊዮን ብር ተጠይቀው በጡረታ ዘመናቸው ከማይወጡት ዕዳ ውስጥ ገብተዋል ሲል አክሏል። በአማራ ክልል ምስራቅ ጎጃም ዞን የአማኑኤል ከተማ ነዋሪ የሆኑት መምህር አንለይ የልጄን ሕይወት በአንድ ሚሊዮን ብር ከአጋቾች ላይ ገዝቻለሁ ብለው መናገራቸውንም በዚሁ ዘገባ አመልክቷል። በአብዛኛው የዚህ እገታ ሰለባ የሆኑት አሽከርካሪዎች በአማራ ክልል ምስራቅ ጎጃም ዞን የአማኑኤል ከተማ ነዋሪዎች ናቸው። አጋቾቹ ለአንዳንዶቹ ማስለቀቂያ 500 ሺህ ብር ሲጠይቁ፣ ለሌሎቹ ደግሞ 1 ሚሊዮን ብር በመጠየቃቸው የቤተሰባቸው አባል በታጣቂዎች የተያዘባቸው ሰዎች ጎዳና ላይ ነጠላ ዘርግተው መዋጮ እስከ መሰብሰብ ደርሰዋል። አጠቃላይ ሲታይ በአካባቢው መሰል እገታዎች በተደጋጋሚ መከናወናቸው እየታወቀ መንግስት አጋቾቻቸውን ተከታትሎ ለምን እርምጃ መውሰድ እንዳልፈለገ ግራ እንዳጋባቸው በዚሁ ማብራሪያቸው መናገራቸውን ዘገባው አክሏል። ዘገባውን ያሰራጨ የአሜሪካ ድምፅ ሬዲዮ ጉዳዩን በተመለከተ ተጨማሪ መረጃ ለማግኘት ለመንግስት ኮሚኒኬሽን አገልግሎት ከፍተኛ ኃላፊዎች የእጅ ስልካቸው ላይ ብንደውልም ባለመነሳቱ አስተያየታቸውን ማካተት አልቻልኩም ብሏል። ወደ ቀጣይ ርዕሳችን አለፍ። ሱዳን የኢትዮጵያን ጥቅም የሚጻረር ውሳኔ አሳለፈች። በከፍተኛ ጦርነት ውስጥ ያለችው ሱዳን የኢትዮጵያን ጥቅም የሚጎዳ ውሳኔ አሳልፋለች። ሱዳን ትሪቢዩን ባሰራጨው ዘገባ እንዳመለከተው ከሆነ በጀነራል አብዱል ፈታህ አልቡርሃን የሚመራው ቡድን የሱዳንን የአየር ክልል ጥርቅም አድርጎ በመዝጋቱ ኢትዮጵያ፣ ግብፅ፣ ኮንጎ ብራዛቪል፣ ኡጋንዳ፣ ዴሞክራቲክ ሪፐብሊክ ኮንጎ እንደዚሁም ቻድና ኬንያ ተጎጂ ሆነዋል። የሱዳን የአየር ክልል ሙሉ በሙሉ እንዲዘጋ መደረጉ በተለይ በሀገራቱ አየር መንገዶች የበረራ መስመር ላይ የራሱ የሆነ አሉታዊ ተጽዕኖ የሚያሳርፍ መሆኑን የታወቀው በጀነራል አልቡርሃን የሚመራው ኃይል ሲሆን የሱዳንን አየር ኃይል የሚቆጣጠረውን የሱዳን ሲቪል አቪዬሽን በበላይነት የሚቆጣጠረው ጦርነቱ የፈነዳ ሰሞን የአየር ክልሉን ዘግቶ የነበረ ሲሆን ከዚያ በኋላ ለአጭር ጊዜ ቢከፈትም አሁን ደግሞ መልሶ የተዘጋ መሆኑን ሱዳን ትሪቢዩንን ጨምሮ ሮይተርስና ሌሎች ዘገባዎች አመልክተዋል። ሱዳን በመጀመሪያ የአየር ክልሏን የዘጋችው ጦርነቱ ካርቱም ላይ ድንገት የፈነዳ ሰሞን ሚያዝያ ወር መግቢያ ላይ አካባቢ ነበር። የሱዳን የአየር ክልል መዘጋት ኢትዮጵያን ጨምሮ የበርካታ ጎረቤት ሀገራትን ጥቅም የሚጻረር ቢሆንም እስካሁን ባለው ሁኔታ ሀገራቱ ሁኔታውን እንዲሁ መከታተልን የመረጡ መሆኑ ታይተዋል። ወደ ቀጣይ መረጃ አለፍን። የግል ከፍተኛ ትምህርት ተቋማት የዩኒቨርሲቲ መውጫ ፈተናን ለማምለጥ እየሞከሩ ነው። ከሞዴል ፈተናው ሸሽተዋል። አብዛኞቹ የግል ከፍተኛ ትምህርት ተቋማት ለመውጫ ፈተና በተዘጋጁ የመንግስት ከፍተኛ ትምህርት ተቋማት አልተገኙም ሲል ባለስልጣን መስሪያ ቤቱ ገለጸ። የትምህርትና ስልጠና ባለስልጣን የግል ከፍተኛ ትምህርት ተቋማትን ከመውጫ ፈተና ጋር በተያያዘ አስጠንቅቋል። የግልና የመንግስት ዩኒቨርሲቲ ተማሪዎች ሞዴል የቅድመ ምረቃ መውጫ ፈተና ከሰኔ 26 2015 ዓ.ም እስከ ሰኔ 29 2015 ዓ.ም መሰጠት ተጀምሯል። ይሁን እንጂ ባለስልጣኑ ባደረገው ክትትል አብዛኞቹ የግል ከፍተኛ ትምህርት ተቋማት ለመውጫ ፈተና በተዘጋጁ የመንግስት ከፍተኛ ትምህርት ተቋማት እንዳልተገኙ ገልጿል። የግል ከፍተኛ ትምህርት ተቋማቱ ተማሪዎቻቸው ሞዴል ፈተናውን እንዲወስዱ አለማድረጋቸውንም ባለስልጣኑ ጠቁሟል። በመሆኑም የግል ከፍተኛ ትምህርት ተቋማቱ በአቅራቢያቸው በሚገኙ ለመውጫ ፈተና በተዘጋጁ የመንግስት ከፍተኛ ትምህርት ተቋማት ተማሪዎቻቸውን በመላክ ሞዴል ፈተና እንዲወስዱ ማድረግ እንዳለባቸው ባለስልጣኑ አሳስቧል። በመጨረሻው መረጃችን
ፈንድቃ የመዝናኛ ማዕከል መፍረስ የለበትም ተባለ። ለበርካታ ዓመታት የኢትዮጵያ ባህልና ጭፈራ ማዕከል ሆኖ ዝናን ያተረፈው ፈንድቃ ማዕከል ፈርሶ በቦታው ሕንፃ እንዲሰራበት ከሰሞኑ መወሰኑን ተከትሎ ብዙዎች ቅሬታ ሲያሰሙ ነበር። የውጭ አገራት አምባሳደሮች ጭምር የማዕከሉን መፍረስ በተመለከተ ለመስተዳደሩ ጥሪ ሲያቀርቡ ሰንብተዋል። የፈንድቃ ማዕከል መስራቹ መላኩ በላይ ዘመኑንና የከተማ እድገትን የመጠነ የባህል ማዕከል ግንባታ ለማድረግ እቅድና ፕላን ለመስተዳደሩ ማስገባቱን ጭምር መናገሩ ይታወሳል። ማዕከሉ ይፈርሳል መባሉ ያስነሳው ቅሬታ በተለይ በማህበራዊ ሚዲያ በከፍተኛ ሁኔታ ተሰምቶ ነበር። መንግስት ይህንን ቤት እንዴት አያውቀውም የሚል ጥያቄም የፈጠረ ነበር። አሁን ላይ የመስተዳደር ውሳኔ መታጠፉንና ማዕከሉ ባለበት እንዲቀጥል መደረጉ ተነግሯል። መስራቹ መላኩ በላይ በፌስቡክ ገጹ ባሰራጨው መረጃ ከንቲባዋ ውሳኔው መታጠፉን እንደነገረችው ተናግሯል። ውድ የፈንድቃ ወዳጆች እንዲሁም ደጋፊዎች በሙሉ እንኳን ደስ አላችሁ ለማለት እፈልጋለሁ። የአዲስ አበባ ከተማ ከንቲባ ድምጻችንን ሰምተው ፈንድቃን እንድናቆይ ፍቃድ እንደሰጡን ላበስራችሁ እፈልጋለሁ። በኢትዮጵያና በዓለም ዙሪያ ያላችሁ በሙሉ ከእኛ ጋር ስለቆማችሁና ለምንሰራው ስራ ፍቅር ስላሳያችሁን እናመሰግናለን። ለዚህ ጥረት ላባችሁን እንዲሁም ጉልበታችሁን ሳትሰስቱ ላፈሰሳችሁ አርቲስቶች በሙሉ እናመሰግናለን። የእኛን ማብራሪያ ስለሰማችሁና ስለተረዳችሁ የአካባቢና የከተማ አስተዳደር እናመሰግናለን። አብረን ታሪክ ሰርተናል። አመሰግናለሁ። ተጨማሪ ዝርዝሮች ይመጣሉ። ነገር ግን የምስራችሁን ላካፍላችሁ እፈልጋለሁ። ምን ያህል እንደምትጨነቁ አውቃለሁ። በሁሉም ነገር ከጎን የሆናችሁ የነበራችሁ በሙሉ ለሁሉ ኢትዮጵያውያን ከልብ አመሰግናለሁ ሲል አብስሯል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።